ሰው ክፉ ያርግብኛል ስራ ቦታም ስትሆን ያለው ነገር እንትን ስትል ለምን እንደነ የምትለው የበድን አይነት ስሜት ነው የሚሰማል ምክንያቱም በጣም እናቃታለን ያላት ለሰው ደራሽ የሆነች ሰው ነች የሚጣፍጥ ነፍስ ያላት ልጅ ነች ሰላም ጤና ይስጥልኝ የኢትዮ ኢንፎ ሚዲያ ተከታታዮች ዛሬ ረቡዕ ሚያዝያ 23 2011 ዓመተ ምህረት ነው በኢትዮጵያውያን ዘመን አቆጣጠር በአውሮፓውያን ደግሞ ዛሬ ሜይ 1 2019 ዓመተ ምህረት ነው የሰራተኞች ቀን እየተከበረ ነው በመላው ዓለም ኢትዮጵያም ገና በሚቀጥለው ታከብራለች አዲስ ዜና አለ ስለ ናዝራዊት ጉዳይ በርግጥ ከትላንት ወዲያ የተናፈሱ አንዳንድ የሐሰት ወሬዎች ነበሩ ጠቅላይ ሚኒስትር አብይ ቻይና መሄዳቸው ይታወሳል ባለፈው ሳምንትና ሲመለሱ ከቻይና ሲመለሱ ናዝራዊትን ይዘዋት ተመልሷል የሚል ወሬ ተሰምቶ ነበር ከዛ ጋር በተያያዘ ቢቢሲ የናዝራዊትን እህት ታላቅ እህቷን አነጋግሮ አንዳንድ አዲስ መረጃዎችን አውጥቷል እሱ ልናጋራችሁ ነው እዚህ የተገኘ ነው ጠቅላይ ሚኒስትር አብይ ከደወሉልን በኋላ ተረጋግተናል ትላለች የናዝራዊት አበራ እህት ደውለውላት እንደነበርም እና ያሉትን ታሪኮች በዚህ መልኩ ተቀርበዋል ናዝራዊት አበራ በቻይና በእጽ ዝውውር ተጠርጥራ በቁጥጥር ስር መዋሏ ከተሰማ 4 ወራቶች ተቆጥሯል ማለት ነው በአሁኑ ጊዜ አንድ ሰው እጽ ሲያዘዋውር ከተገኘ የሞት ፍርድ እንደሚበየንበት የሚያዘው የቻይና ህግ በናዝራዊት ላይ ተግባራዊ ይሆናል በሚል በቤተሰቦቿ በቅርብ ዘመዶቿ እንዲሁም በመላው ኢትዮጵያ ስጋት ፈጥሯል በአሁኑ ሰዓት በመሆኑም ናዝራዊት ጥፋተኛ ለመሆኗን ለመግለጽ የፊርማ ማሰባሰብ ዘመቻ አሁንም እየተካሄደ ነው ጉዳዩም የታዋቂ ሰዎችንና የባለስልጣናትን ትኩረት መያዝ ችሏል ጠቅላይ ሚኒስትር አብይን ጨምሮ ከፍተኛ የመንግስት ባለስልጣናት ጉዳዩን በቅርብ እየተከታተሉት እንደሆነም ተገልጿል የናዝራዊት ታላቅ እህት ቤተልሔም አበራ እንደምትለው በወቅቱ ናዝራዊት ላይ የሞት ፍርዱ በአፋጣኝ ተወስኖ ወደ ተግባር ይገባል የሚል ስጋት ነበራቸው ለቤተሰቡም ከባድ ሀዘን ያጠላ ጭንቀት ሰፍኖም እንደነበር ትናገራለች ታዲያ በዚህ ጊዜ ነበር የጠቅላይ ሚኒስትር አብይ ስልክ ያንቃጨለው ትላለች ጠቅላይ ሚኒስትሩ በእጅ ስልክ ላይ ነው የደወሉት መጀመሪያ ሞት እንደሌለ ነው ያረጋጉን በቅርቡም ወደ ቻይና እንደሚያቀኑና ከያዟቸው ጉዳዮች አንዱ በመሆኑ የሚኖረውን ሂደት እንደሚያሳውቁን በራሳቸው አንደበት ነግረውን ነበር ትላለች አጋጣሚውን ስታስተውስ ይህም በተወሰነ መልኩም ቢሆን ለቤተሰቡ እፎይታ እንደሰጣቸው የናዝራዊት ታላቅ እህት ቤተልሔም ትናገራለች ጠቅላይ ሚኒስትር አብይ የገቡላቸው ቃል ባይኖርም የኢትዮጵያ መንግስት ጉዳዩን እንደሚከታተለውና ለቻይና መንግስትም ጥያቄውን እንደሚያቀርብ ነግረውናል ይላሉ ከቀናት በፊት ለሮድ ኤንድ ቤልት ኢኒሼቲቭ ፎረም ወደ ቻይና ያቀኑት ጠቅላይ ሚኒስትር አብይ በቻይና ቆይታቸው የናዝራዊት አበራ ጉዳይ አንዱ ጉዳያቸው እንደሆነ አስታውቀው ነበር ጉዳዩ ከተጠናቀቀ በኋላ የእርሳቸውን ወደ ኢትዮጵያ መመለስ ተከትሎ ጠቅላይ ሚኒስትር አብይ ናዝራዊትን አስፈትተው መጡ የሚሉ መረጃዎችም በተለያዩ ማህበራዊ ድረገጾች እየተናፈሱ ነበር ይሁን እንጂ ያነጋገርናቸው የናዝራዊት ታላቅ እህት ቤተልሔም አበራ ናዝራዊት አልተፈታችም እስካሁን ቻይና በሚገኘው ጓንዙ በእስር ላይ ነው የምትገኘው የሚናፈሰውም ወሬ ሐሰት ነው በማለት ሐሰተኛው መረጃ እየተካሄደ ያለውን ዘመቻም እንዳያስተጓጉለው ስጋታቸውን ይገልጻሉ ጠቅላይ ሚኒስትሩም ከቻይና ከተመለሱ በኋላ ባይደውሉላቸውም በጠቅላይ አቃቤ ህጉ በኩል ስራዎች እየተሰሩ እንደሆነ ማረጋገጥ እንደቻሉ ይናገራሉ ቻይና ከሚገኘው የኢትዮጵያ ቆንስላ ከተለያዩ አካላት ጋር ሆነን በቅርበት እየተከታተልን ነው የሚሉት ቤተልሔም የኢትዮጵያ ጠቅላይ አቃቤ ህግ ቢሮ ቻይና ከሚገኘው አቃቤ ህግ ጋር የመረጃ ልውውጥ እያደረጉ መሆናቸውን ለቢቢሲ ገልጸዋል በዚህ መሰረት ፍርድ ቤት እስከምትቀርብ ድረስ ናዝራዊትን በአካል ማግኘት ባይችልም በቆንስላው በኩል እንደሚለዋወጡ የሚናገሩት ቤተልሔም ሂደቱ ቀላል እንደማይሆን ቢገምቱም በተስፋ ተሞልተው የእርሷን መፈታት እየተጠባበቁ ነው ናዝራዊት በተፈጥሯ ጠንካራ ናት የሚሉት እህቷ እስር ቤት ከባድ ቢሆንም አሁን ተረጋግታ ከሙያዋ ጋር ግንኙነት ያላቸውንና የቋንቋ መጻሕፍትን እያነበበች እንደምትጠባበቅ ይገልጻሉ
ናዝራዊት የተለያዩ መጽሐፍት እንዲገቡላት የጠየቀች ሲሆን እስር ቤት ያሉትን ቻይናውያን የእንግሊዝኛ ቋንቋ እያስተማረች ነው። የቻይና ቋንቋ ተምራ መውጣትም እንደምትፈልግ መልእክት አስተላልፋላቸዋለች። ለአንዳንድ ወጪዎች የሚሆናት በወር 100 የአሜሪካ ዶላር ወደ 3000 ብር ገደማ ማለት ነው በቆንጽላው በኩል እንደሚልኩላትም ነግረውናል። በሌላ በኩል ለናዝራዊት ሻምፖ መሳዩን እጽ ሰጣ ተብላ የተጠረጠረችው ጓደኛዋ ስምረት ካህሳይ አዲስ አበባ በሚገኘው 3ኛ ፖሊስ ጣቢያ በቁጥጥር ስር ውላ ነበር ቢሆንም በማግስቱ በ20 ሺህ ብር ዋስ እንደተለቀቀች ያስታውሳሉ። ይሁን እንጂ አቤቱታቸውን በማቅረባቸው በድጋሚ በዚያው ፖሊስ ጣቢያ ከጓደኛዋ ጋር በቁጥጥር ስር ውላ ጉዳዩ በፍርድ ቤት ሂደት ላይ ይገኛል። ኢትዮጵያዊቷ ናዝራዊት አበራ በእጽ ዝውውር ባለፈው ታህሳስ 14 ቀን 2011 ዓመተ ምህረት በቻይና በቁጥጥር ስር ውላ በእስር ላይ እንደምትገኝ ይታወሳል። የመህንድስና ሙያ ያላት ናዝራዊት ወደ ቻይና ስትሄድ ከጓደኛዋ የተሰጣት ሻምፖ መሳይቃ 1 ኪሎ ግራም ኮኬን የተባለ እጽ መሆኑ የታወቀው ቻይና በደረሰችበት ጊዜ ነበር። እንዴት እንደተያዘች አናውቅም። በጓደኛዋ ጋባዥነት አብረው እንደሚሄዱ እናውቃለን። ጓደኛዋ አባቴ ሞተ ብላ እርሷን ብቻዋን እንደላከቻት ነግራናለች ይላሉ የናዝራዊት ታላቅ እህት የተያዘችበትን አጋጣሚ ሲያስታውሱ። አሙስ ቀን ወደ ቻይና ያቀናችው ናዝራዊትም ለሁለት ተከታታይ ቀናት ድምጿ ሲጠፋባቸው ያሁኗ ተጠርጣሪ ጓደኛዋን ይጠይቋታል። እርሷም ለጓደኛዋ እንድትሰጥላት የሰጠቻት ሻምፖ ምክንያት ሳይሆን እንደማይቀር እንደነገረቻቸው ያስረዳሉ። በወቅቱ የነበረው ሁኔታ ቤተሰቡን ያስደነገጠ ቢሆንም በተለይ ለእናታቸው የጤና እክል ምክንያት ሆኗል። እናቷ ናዝራዊት እስካሁን የትና በምን ሁኔታ እንዳለች አያውቁም። ባጋጠማቸው ስሮቅ ግማሽ ጎናቸው መንቀሳቀስ እንደማይችልም ሰምተናል። እለት በእለት ስለ እርሷ መጠየቃቸውንም ቀጥለዋል። የናዝራዊት ነገርም በእንደዚሁ ባለ ሁኔታ ላይ ነው የሚሆነው። ጠቅላይ ሚኒስትር አብይም ከተመለሱ አንድ ቀን ሁለት ቀን ይሆናቸዋል ከቻይና። ንግግሮች በእርሷ በኩል ያሉትን ንግግሮች ይፋ ባያረጉም ግን አንዳንድ ነገሮች በቅርቡ እንደሚወጡ ተስፋ ይደረጋል። የናዝራዊት ጉዳይ አንደኛ አጀንዳቸው ሆኖ እንደነበረና የእርሷንም የፍርድ ጉዳይ ሊያፈጥኑ የሚችሉበትን መንገድ እንደሚያደርጉ ቃል ገብተው እንደሄዱ ይታወቃል። እንግዲህ በቅርቡ አዳዲስ ነገሮችን እንሰማለን ብለን እንጠብቃለን። በተረፈ አሁን ያለው በእህቷ በኩል የወጣው አዲስ መረጃ ይህ ነው። በጠቅላይ ሚኒስትሩ በኩል ቃል የተገባውን ነገር ደግሞ አዲስ መረጃ ሲኖር መልሰን ተከታትለን እናቀርብላችኋለን። ስለሰጣችሁን ጊዜ እናመሰግናለን። ሰላም ዋሉ። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።